إنا لله وإنا إليه راجعون، إنا لله وإنا إليه راجعون. يا رب يا رب يا رب يا رب. እንዳታሳልፎ ይህንን ሳታ ይህንን ሳታ እንዳታሳልፍ። ትላንት አንተም እኮ በዚህ መንገድ ነው ያለኮ። ይህንን መንገድ ያየው ይህንን ዱት ሼር ኮፕሊንግ ሳያረግ እንዳያልፍ። እዩት ወንድሞቼ፣ ኮፕሊንግ ዲዩት አድርጉ። ይህንን አይታችኋል። ትላንት በዚህ መንገድ ያልፋችሁ ነው ዛሬ እንደዚህ በዘር ማንዘር የምትባሉት። ይህንን ያልፋችሁ ነው። አሁን ይህንን ወንድሞቻችን እዩ። የሁላችንም ወንድሞቻችን እዚህ ውስጥ እኮ ነው ያለው። አያችኋ? ይህንን ዱት ሼር ሳታረጉ እንዳታልፉ። ይህንን ወይኑ ጎንጃ በምስሉ ላይ የምትመለከቷት እንስት እህታችን ትዕግስት ሽመልስ ትባላለች። አቀስታ 06 ቀበሌ ልጅ ናት። በባህር ስትመጣ የድንበር ከፍለነላት ድንበር ላይ ነው የጠፋችው። ደላሎቹ ተይዛለች ይሉናል። አብረዋት የመጡት ጓደኞቿ ደግሞ ተመታለች ይሉናል። እባካችሁ ያያችኋት ካላችሁ እስር ቤትም ያሉ ልጆች ካሉ ሼር አድርጉላቸው። እህቷ 05 95 32 68 46። የእህቷን ቁጥር ደግምላችኋለሁ፣ 05 95 32 68 46። ምናልባት ድንገት እስር ቤትም ቤተሰብ ዘመድ ካላችሁ ጊዛን አካባቢ ሼር እያደረጋችሁ እንዲተባበሯት አድርጉ። ባረከላሁ ፊኩም። እንግዲህ አላህ ያስገኝላችሁ ነው የምንለው ለቤተሰብ። ኢና ሊላ ወኢና ኢለይሂ ራጅዑን። ስደት መጨረሻው ይሄ ነው። ዞሮ ዞሮ በቃ ይሄ ነው የሚጠብቀን። እንዳያችሁት ነው መንገድ ላይ ያልፍልኛል ብሎ በረሃ በጥም በሙቀት እየተቃጠለ ሳይሆንለት ቀረ፣ ያው አረፈ። ያ ረቢ፣ ይሄ የባህር መንገድ እንዴት ነው የሚዘጋው? በአላህ ወላሂ እንዴት ነው የሚጠፋው? ወገኖቻችን ጨረሳቸው። የምር ወገናችን ጨረሰው። ይሄ የባህር መንገድ ማለት ነው። በየቦታው የአፋልጉኝ ጥሪ ነው የመጣው። በባህር ነው ብቻ የሚባለው። እዚህ ያለነው እኛንም ያለ ብር አስቀሩን። እነሱም ወይ መጥተው አልተጠቀሙ። በቃ ከማንም አልሆን፣ ከብራችንም፣ ከጉልበታችንም፣ ከእድሜያችንም፣ ከቤተሰባችንም፣ ከየትኛውም አልሆን። እዚህም አንገቱን ደፍቶ እየቸገረውም እየራበው እየጠማውም ሰርቶ ያጠራቀምነውን ገንዘብ ለባህርተኛ ሲመጣ እሱ ከሚሞት ተብሎ ይገባለታል ብሩ። መቶም ወይ አይደርስ ወይ ይያዛል ወይ እንደዚሁ ይሞታል። በቃ ስንቱን አረ ወላሂ ለእጃ ብቻ። ያ ረቢ እንግዲህ ለዚህም ልጅ ገና ህፃን እኮ ነው። ይሄንን ልጅ ወጥቶ ስራ በምን አቅሙ የሚሰራበት ጊዜ ነው ሲጨንቀው እንግዲህ ስደት እንደ አማራጭ አድርጎ ሁሉም ሰው ተያይዞታል። የባህሩን መንገድ መንገድ ላይ ደግሞ እንደዚህ ነው የሚረግፉት። አላህ ይዘንላቸው፣ ወላህ አላህ ይድረስላቸው። ለእናቱም አላህ ሶብሩን ይስጣት። እሱንም እንግዲህ አላህ ይዘንለት ነው ምለው እና እንደምንም ብላችሁ ደግሞ ሳውዲን የረገጣችሁ በያላችሁበት አንገታችሁን ደፍታችሁ ተቀመጡ። በዚህን ሰዓት ከባድ ከባድ ተፍቲሽ ነው ያለው። በተለይ እዚህ ሳውዲ ውስጥ አደንዛዥ እጽ ምናምን የሚጠቀሙ አረቦች ቤተሰቦቻቸውን እየገደሉ ምናምን፣ በዛ የተነሳ ነው ይሄ ተፍቲሽ ጠንክሮ የቀጠለው ማለት ነው። እባካችሁ ራሳችሁን ጠብቁ። ስራ ካላችሁ በስራችሁ ቦታ አንገታችሁን ደፍታችሁ ስሩ። ሰላም ሰላም ተመልካቾቼ፣ እንግዲህ ከውጭ ነው እየመጣሁ ያለሁት። አበያይን ሳላወልቅ አንድ ቪዲዮ ልስራላችሁ ብዬ ነው ከይቅርታ ጋር። እንግዲህ እንደሚታወቀው ሳኡዲ ላይ በጣም ከባድ በሚባለው እንግዲህ ብዙ ወጣቶችን ያረገፈ ዜጎቿን የጨረሰ ከባድ ነገር ነው የተገኘው እና በዚህ ምክንያት ኃይለኛ እንትን አለ ታውቃላችሁ። ግን ሀበሾች አይዟችሁ ያላችሁ ሰው አለ ድግስ ምናምን ምናምን የምትደግሱት በሰዓት እኮ ኃይለኛ እንትን እያደረገች እኮ ነው ሳኡዲ። ምን ሆናችሁ ነው? ለምንድን ነው የማትረጋጉት? ግን አብዛኞቻችሁ እየተቀለበለባችሁ እንዳለ ሚዲያ ላይ እየወጣ ነው ያለው።
አረቦቹ እየተናገሩ ነው ያሉት በብዛት የሚገኙ ሀበሻ እንደሆነ ምንድን ነው። ከዛ እስር ቤት ስትገቡ ታዲያ ድምፁ ሆኖ መድረኤሽ መድረኤሽ። አሁን ያስልቻችሁን እኮ ገና 2 ዓመት 3 ዓመት በባህር የመጣችሁ ሰዎች እኮ ናችሁ። ልባችሁ ፈንድቶፍ እዛ ሳትጨርሱ ትመጣላችሁ። ጣጣችሁን እዚህ መጥታችሁ ሀበሻ እያስባላችሁ ታስጡ። እስኪ ረጋ በሉ፣ ለዚህ ጊዜ እንኳ እስኪ ተደበቁ። ለምንድን ረጋ ማትሉት የምትቅለበለቡት እንደዚህ የሚያቅለ ኦኬ ጋይስ፣ ከተቋረጠው ቪዲዮ ልቀጥልና ዜድስ እየዞርሽ አይደለ ልትሉ ትችላላችሁ። እኔ እየዞርኩ አይደለም፣ ስራዬ ግዴታ ሴትዮዋን አብሬ መሄድ አረብያ መድፋት ስላለብኝ ነው፣ ግዴታ ነው እንግዲህ እየሄድኩ ያለሁት እንጂ በዚህ ሰዓት ባልሄድ ደስ ይለኛል፣ ግን የስራ ጉዳይ ነው። ሴትዮዋን ማን አረብያ ይደፋታል? ሌሎቹ ግን ለምን እዳችሁን አትከፍሉም? ገና 2 ዓመት 3 ዓመት በባህር ትመጡና እዚህ እየተጀናጀናችሁ እናንተ ናችሁ እየተያዛችሁ ያላችሁት። በብዛት ሀበሻ ነው እየተያዘ ያለው። ለምንድነው ረጋ ማትሉት? ለምንድነው ቤተሰቦቻችሁን ማትረዱት? ለምንድነው እዳችሁን ማትከፍሉት? ከዛ እስር ቤት ስትገቡ ታዲያ አያይዞኝ የምትሉት እናንተ። እኔ ስቅለበለብ ከተያዝኩኝ እስር ቤት ሁኛል፣ ጮኸም በቃ በራሴ ጥፋት ነው። አሁን ዛሬ መንገድ ላይ እኔ በምንሄድበት ደግሞ በጣም እንደ እድል ሆኖ ስቲል ና የምንወጣበት ሰዓት ተፍትሻለ ሀይለኛ ፊት ለፊታችን የነበሩት ሀበሾች ናቸው። ሴቶቹ ሀበሻ ናቸው፣ ሹፌሩ ሀበሻ ነው። ግን ወደ ጎን ቀርተዋል። ምን እንደሆነ ማውቀው ታሪክ የለም። እኛ አልፈን መጥተናል። ለምንድን ነው ረጋ ማትሉት? ፕሊስ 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 ፕሊስ። እና አላህ ይጠብቀን። በአሁኑ ሰዓት ጭራሽ ኢዱ ከወጣ በኋላ ሰርግ ነው፣ አዳሚ አግብቶ ዝም በቃ እዚህም ጭፈራ ነው፣ እዛም ጭፈራ ነው፣ እዛም ስትራሃ ነው። አረ አርፋችሁ ተቀመጡ፣ ተው። አሁን እዚህ ጋር እንደምታዩት ሱቅ ላይ ገብተው እያንዳንዱን እየፈተሹ ነው የሚገኙት። በቃ እያንዳንዱን። ታዲያ በእነዚህ እጅ ከገባችሁ ምን መላ አላችሁ? ችግርን ሸሽታችሁ እንደመጣችሁ አሁንም በዛ ችግር ሄዳችሁ እንዳትወጥቁ ባላችሁበት አንገታችሁን ደፍታችሁ እንደማንም ይሄ ችግር እስከሚያልፍ መቀመጥ መቻል አለባችሁ። በቃ እና በጣም ነው የሚያስፈራው ወላሂ። በአሁኑ ሰዓት በተለይ የከፋ እንትን ብቻ አይደለም የሚፈትሹት፣ የሀገራችሁ ዜጋ ይሁን የምን ይሁን። በተለይ እንደዚህ ስኪን ምናምን ይዛችሁ በመኪናችሁ የምትዞሩ፣ ሽጉጥ ምናምን ይዛችሁ በመኪናችሁ የምትዞሩ አለቀላችሁ። የትኛውም በቃ የሀገሩም ዜጋ ይሁን የውጭም ይሁን ተፍትሽ እያረጉ ነው እና ተጠንቀቁ ለማለት ነው። በመኪናችሁ ውስጥ ምንም አይነት ስለታማ ነገሮች፣ ሽጉጥ ነገሮች ምናምን ከተገኘባችሁ ከባድ እስር ነው የሚጠብቃችሁ። አትያዙ፣ ይዛችሁ አትዙሩ፣ ታክሲ ምናምን የምትሰሩ ማለት ነው። እና ይሄ ነገር እስከሚያልፍ ድረስ ሁላችሁንም አላህ ይጠብቃችሁ። በባህርም የሚመጡት አላህ ልቦና ይስጣቸው። መጥተው ያርፈዋል ሰሩ ወይ ጥሩ ስራ አልተገኘ፣ አገሩ አስለን ተበላሽቷል፣ እንደ በፊቱ አይደለም። ወላይ ስራ ራሱ በስርዓት መስራት የማይቻልበት አገር ሆኗል። በፊት ነበር በባህርም እንደማንም ብሎ ከደረሰ ሰርቶ ይለወጥ ነበር። አሁን ስራም የለም።